እንዴት ናችሁ? እንኳን ወደ ቤዚ ቤት በሰላም መጣችሁ። በዛሬው ቀን ላሳያችሁ የፈለኩትኝ የባናና ብሬድ ነው እና እንዴት በቀላሉ እንደምናዘጋጅ አሳያችኋለሁ። እንግዲህ ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ሁኑ። አሁን ወደ ስራው እንሄዳለን። እንግዲህ በዋናው ያው ለዚህ መስሪያ የሚያስፈልገን ሙዝ ነው። እንግዲህ ሙዝ የሚያስፈልገን የበሰለ ሙዝ ነው። እኔ አሁን ያለኝ እንደዚህ ነው። ከዚህ ጠቆር ቢል ጥሩ ነው፣ ግን ያው አሁን ያለኝ ይሄም በጣም የበሰለ ነው። እንደዚህ ስትነኩት ሙክክ ያለ ነው እንደዚህ እና በቃ እንደዚህ አይነት ሙዝ ነው የሚያስፈልገን። ዋናው እሱ ነው። ከዛ ያው አሳያችኋለሁ እያንዳንዱ የሚያስፈልገን። ይሄ ግን እንደዚህ ዋናው ይሄ ነው ሆነው ማለት ነው። እንግዲህ አሁን ሙቀት ነው ጊዜው። ያው በቤታችን እንደዚህ ብስል ያሉ ሙዞች አናጣም። ስለዚህ እሱን ከምንጥለው እንደዚህ ብንጠቀምበት ቆንጆ ነው። የባናና ብሬድ ዛሬ እንግዲህ እለቱ እሁድ ነው እና ቡና ላፈላ ፈልጌ የቡና ቁርስ የሚሆነኝ ነገር ሳስብ ይሄ በቀላሉ ላዘጋጀው የምችለው ነገር ስለሆነ ለምን ይሄን አሰራም ከቤተሰቦቼ ጋር ደግሞ ለምን አላሳያቸውም ብዬ ነው እንግዲህ ይዤላችሁ የመጣሁት እና ለቡና ቁርስ ቆንጆ ነው። በዚህ ላይ ደግሞ ቶሎ የሚደርስ ነው። ላይክ መብካት አያስፈልገውም። ዝም ብላችሁ ቅቅል አድርጋችሁ ወዲያውኑ እሳት ላይ ማድረግ ነው። እስከሚቦካ መጠበቅ ምናምን አያስፈልገንም ማለት ነው። ይሄንን እዚህ ፈጭዋለን። እዚህ በማንኪያ ትንሽ እንዲያርገን ማዘጋጀት ነው። እንግዲህ ይሄው ሙዛችን እንደዚህ ፍጭት አድርገናል። የኔ በጣም የበሰለ ስላልሆነ እንደው ለመፍጨት ትንሽ እንትን ብሎኛል። በዚህ በድንሽ መፍጫ ነው ያረኩትኝ እንጂ ብዙ ጊዜ በማንኪያ ራሱ እንትን ያደርጋል። በጣም ሙክክ ያለ ሙዝ ከሆነ ኤኒዌይ ይሄው እንደዚህ ድቅቅ ብሎልናል። አሁን እዚህ ላይ ዘይት ነው ማረገው። ዘይት ማረገው ቬጂቴብል ኦይል ነው። ለቤኪንግ ለሆነ ነገር ኦሊቭ ኦይል አንጠቀምም። ከባድ ነው፣ ትንሽ ከበድ ያለ ስለሆነ ላይት የሆነ ዘይቶች ነው የምንጠቀመው። ቬጂቴብል ኦይል ቆንጆ ነው፣ ወይም ደግሞ ኮኮናት ኦይል ካላችሁ ቆንጆ ነው። ያው እሱ ስለሌለኝ ቬጂቴብል ኦይል ነው የምጠቀመውና ለቤኪንግ ቬጂቴብል ኦይልም ቆንጆ ነው። እሱ እናረጋለን እና ግማሽ ኩባያ ነው የምናረገው፣ ሃፍ ካፕ ማለት ነው ለዘይት የምንጠቀመው። ከዛ ደግሞ የምጠቀመው የግሪክ ፕሌን ዮገርት ግሪክ ፕሌን ዮገርት ነው እና እሱ ልስልስ እንዲያደርገው ያደርግልናል። ስለዚህ እሱንም ግማሽ ኩባያ ነው የምንጠቀመው። ቆንጆ ያደርገዋል። እሱ ካላችሁ መጠቀሙ ቆንጆ ነው። ከዛ ስኳር እንጠቀማለን። 2 ቴብል ስፑን ይበቃናል። ሙዙ ራሱ ያጣፍጥልናል። ስለዚህ ይሄ በቂ ነው የሚሆነው። ጨው ግማሽ የሻይ ማንኪያ ይበቃናል። ይሄ ደግሞ ቫኒላ ነው። ቫኒላ ያጣፍጥልናል፣ ቃናውን ቆንጆ ያደርግልናል። ስለዚህ እኔ ምንም ነገር ቤክ ሳረግ እጠቀማለሁ። ቫኒላ ቆንጆ ነው። ከዛ ደግሞ 2 እንቁላል እንጨምርበታለን።
አሁን ደግሞ እዚህ ላይ ቤኪንግ ሶዳ ነው የምጠቀመው። ቤኪንግ ፓውደር ሳይሆን ቤኪንግ ሶዳ ክፍት እንዲል የሚያደርግልን ከቤኪንግ ፓውደሩ ይልቅ ቤኪንግ ሶዳ ነው እና ባናና ብሬድ ስንጠቀም ቤኪንግ ሶዳ ነው የምጠቀም ጥሩ ነው። 2 የሻይ ማንኪያ ነው የምጠቀም። ክፍት ሊያረግ ያረጋል። እዚህ ላይ ዱቄቴን ነው የማደርገው ማለት ነው። ዱቄት የምጠቀመው አሁን ለዚህ ላዘጋጀው ለ3 ሙዝ ማለት ነው። ለ3 ሙዝ 1 ኩባያ ከግማሽ ነው ማረጋው። ይሄ ይበቃናል እና ደግሞ መጋገርበትም መጋገሪያ ይሄ 9 በ5 የሚሆነው መጋገሪያ ነው። የሎፍት መጋገሪያ ማለት ነው። ስለዚህ እሱ ይሄ በቂያችን ይሄ ግማሽ ነው። እንግዲህ ይሄን ስናቦካ በጣም መጠንቀቅ አለብን። በጣም እንትን እንዲል አንፈልግም። ላይክ በጣም አናቦካም። ዝም ብለን እንደዚህ ቀልቀል ነው የምናረጋው። አለበለዛ እንደዛ በጣም ካቦካ ነው አሁን በእንደዚህ በማፍኪያ እንደዚህ አድርገን ምናምን እዛው ጥፍጥፍ ነው የሚለው፣ ክፍት አይደለንም። ስለዚህ ዋናው ነገር ባናና ብሬድ ስንጋግር ይሄ ማስታወስ አለባችሁ። እንደዚህ ለወስ አድርገን በቃ ከተዋሃደልን በቃ እንደሌላ እንደምንጋግረው መምታት አያስፈልግም፣ ወይም በእንትን በጣም ማሸት አያስፈልገን። እንደዚህ ቀልቀል ብቻ ካለ በቂ ነው የሚሆነው። እሱ ላይ መጠንቀቅ አለብን። ዱቄት ውስጥ የሚጠፋ ብቻ ገልበጥ እያደረግን መቀላቀል። ኦኬ በቃ ይሄ ቆንጆ ነው። በደንብ ተቀላቅሎልናል። እንዲህ ስታዩት እራሱ ያስታውቃል። ክፍት ያለ ነው የሚሆነው። ይሄ በቂ ነው። አሁን ምንድን ነው የቀረኝ? እንግዲህ እዚህ ውስጥ እንትን እጨምራለሁ እኔ ይሄንን እጨምራለሁ። ይሄ ዋልናት ነው የሚባለው። እወዳለሁ። በባናና ብሬድ ላይ ይሄንን መጠቀም እወዳለሁ። እናንተ ግን ያላችሁን ነገር መጠቀም ትችላላችሁ። ላይክ ሬዝን መጠቀም ትችላላችሁ። ቸኮሌት ቺፕስ መጠቀም ትችላላችሁ። የወደዳችሁትን ማድረግ ትችላላችሁ። ባዶም ማድረግ ትችላላችሁ። እኔ እንደዚሁ ስበላ መሀል ላይ ቀጭ የሚል ነገር ሲኖረው ደስ ይለኛል። ለዛ ነው ይሄን የምጠቀመው። ግን ዝም ብላችሁ እንደዚህ ባዶ ምንም ሳታረጉ ባዶ ማድረግ ትችላላችሁ። ይሄ ግማሽ ኩባያ የሚሆን ነው። ይሄ በቃኛል። ለዚህ ላለኝ እንትን ትንሽ ቆረጥ አደርገዋለሁ በቢላዋ ትልልቅ ስለሆነ ትንሽ አነስ እንዲልልኝ ከተፍ አደርገዋለሁ ማለት ነው። ይሄ ቆንጆ ነው። ቀጭ ዳቦን ላይክ ስትበሉት ኬኩ የሆነ መሀል ላይ ጥርስ ያዝ ያደርጋል። ጥሩ ነው። ዝም ብሎ ከሚሆን እንደዛ ሲሆን እወዳለሁ። ለዛ ነው። የምትፈልጉትን መጠቀም ትችላላችሁ። ባዶ ማድረግ ትችላላችሁ። ችግር የለውም። ይሄ ይበቃል። ብዙም መልቀቅ የለበትም። ይሄ ይበቃዋል። እናደርጋለን።
ይሄን ካረግን መጋገሪያችንን እዚህ ላይ ትንሽ ስፕሬይ አደርጋለሁ እንዳይዝብን። ዘጠኝ በአምስት ልክ ነው ብትሱ ላረጋግጥ ብዬ ነው። 9 በ5 ኢንች ነው ማለት ነው። አሁን እዚህ ላይ ግማሽ ማረግና እዚህ ጋር እንትን አለኝ ኑቴላ፣ የቸኮሌት ኑቴላ ክሬም። እሱ እንዴት እንደማረግ አሳያችኋለሁ። ዝም ብሎ ላይክ ማርብል እንዲሆንልን ስንቆርጠው ልክ እንደዛ ይሆንልናል። ኤንድ ጣዕሙን ደግሞ ያጣፍጥልናል። ቆንጆ ነው፣ ወደዋለሁ። ግማሹን መጀመሪያ እናደርጋለን። ግማሹን በዛው መሰለኝ ለዚህኛው ጀነረስ ሆኛለሁ። እንደዚህ እናደርግና ከዛ እንዲህ 3 ቦታ እናደርግና ከዛ ይሄ ልክ እንደዚህ ዝም ብሎ አርት መስራት ነው እንግዲህ። አንደኛ በኋላ ስትቆርጡት ዳቦ ውስጡ ልክ እንደ ማርብል ነገር ይሆንና ቆንጆ ነው። ሁለተኛ ደግሞ ጣዕሙን ቆንጆ ያደርገዋል። እኔ የኑቴላ ክሬም ነው የተጠቀምኩት። እናንተ ደግሞ ኤኒ ቸኮሌት ክሬም መጠቀም ትችላላችሁ፣ ያላችሁ ማለት ነው። ይሄ እንዴት እንደሚያምር ማርብል እንትን ሆኖ አርት ሆኗል። እንግዲህ እንደዚህ ያደርጋለሁ። አሁን ደግሞ የሁለተኛውን ማለት ነው። ሊጣን ስላሳነስኳት ሳካፍል ለዛኛው አብዝቼዋለሁ። ስለዚህ ነው በማንኪያ ማለት። አሁን እዚህ ላይም ልክ እንዳሁኑ አርታችንን እናደርጋለን ማለት ነው። ይሄው እንግዲህ እንደምታዩት ነው። ዝም ብላችሁ እንደዚህ ቅርጽ ማውጣት ነው። ያው እንዳልኳችሁ ነው፣ እንደማርብል እንዲሆንልን ነው። ጀጎርጎር እንዲያደርገው ነው።
በቃ ይበቃል። እንደዚህ እንግዲህ ቆንጆ ሆኖልናል። አሁን ይሄንን በ350 ለ1 ሰዓት ያህል እናበስለዋለን ማለት ነው። አሁን እንዳልኳችሁ በ350 ላይ እንለኩሰዋለን። 350 ለ1 ሰዓት ነው የምናደርገው፣ ግን መጀመሪያ ፕሪሂት የሚለው እስከሚሞቅልን እንጠብቃለን። አያችሁ ቀደም ብዬ ባረገው እስካሁን ይሞቅልኝ ነበር። ኤኒዌይ በቃ አሁን ፕሪሂት የሚለው እስከሚበራ ድረስ እጠብቀውና ከዛ በኋላ ለ1 ሰዓት ሞላውና እከተዋለሁ ማለት ነው። ይሄ ግን ወሳኝ ነው። ፕሪሂት በሆነ ውስጥ ነው መክተት ያለብን። ስለዚህ እጠብቀዋለሁኝ። ከዛ 1 ሰዓት ሞላውና ከዛ በኋላ በቃ አሳያችኋለሁ ማለት ነው። ከበሰለ በኋላ እንገናኛለን። ይሄው እንግዲህ ዳቦአችን ደርሶልን አውጥተናል። አሁን ቼክ አደርገዋለሁ ውስጡ መብሰሉን ማለት ነው። 1 ሰዓት ነው የቆየው። ክሊር በቃ በዚህ ውስጥ ሊጥ ካያችሁ እዚህ ጋር አልበሰለም ማለት ነው። ይሄ ግን ምንም ነገር ክሊር ነው። ስለዚህ በስሏል ማለት ነው። አሁን በቃ እዚህ ጋር ትንሽ 10 ደቂቃ እንዲቀዘቅዝልን እናደርገዋለን ማለት ነው። እንግዲህ ይኸው ቁርሳችን ደርሶልናል። አሁን ደግሞ እንግዲህ ቡናዬን እየቆላሁ ነው ማለት ነው። እና እንደዚህ አርጋችሁ እሁድን ድምቅ አርጋችሁ መዋል ትችላላችሁ። ቀላል ቁርስ ሰርታችሁ ማለት ነው። እና ሰርታችሁ ሞክሩት፣ ትወዱታላችሁ። አንደኛ በቀላል ነው የምትሰሩት፣ ማብካት ምን አያስፈልግም። እና ስትበሉትም ደግሞ በጣም ቆንጆ ነው። ስለዚህ እንግዲህ እንደዚህ ሰንበታችሁን ለመጥመቅ አርጋችሁ መዋል ይቻላል ማለት ነው። እና እንግዲህ ከወደዳችሁት ላይክ ማድረጋችሁን፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንግዲህ ለዛሬ ያዘጋጀሁላችሁ ይሄንን ይመስላል። ደግሞ ለሚቀጥለው በሌላ ነገር እስከምንገናኝ ድረስ ለዛሬ መልካም ሰንበት እንዲሆንላችሁ እመኛለሁ።